ሰላም የተወደዳችሁ የፕሮግራማችን ተከታታዮች እንግዲህ ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር እንዲህ ያቀርበው የነበረው ፕሮግራም ምዕራፍ አንድን ጨርሰን የተወሰነ ጊዜ የፎይታ ጊዜ ወስደን የተመለስ ነው ዛሬም ደግሞ እንግዲህ በጸሎት ቆይተን ደግሞ እንዲህ በአማረ ስቱዲዮ አንዳንድም የፕሮዳክሽን አካሄዶቻችንን አሻሽለን እንደገና በተሻለ መንገድ ወደ እናንተ ቀርበናል አብራችሁን እንድትሆኑ ከወዲሁ ጋብዛለሁ በዚህኛው በሁለተኛው ምዕራፍ ደግሞ የተሻለ ጊዜ አብረን እንደምናሳልፍ እግዚአብሔር እንደሚሰጠን አምናለሁ ዛሬ ወደምንካፈለው የእግዚአብሔር ቃል ሀሳብ ይሄዳል ዛሬ እንግዲህ እንድንካፈል በልቤ ያለው የእግዚአብሔር ቃል ክፍል ከዚህ ቀደም አንስተነዋል በአንድ አቅጣጫ ዛሬ ደግሞ እዛው ክፍል ላይ ደግሞ በሌላ አቅጣጫ የምንመለከት ይሆናል ኤፌሶን ምዕራፍ አምስት ከቁጥር 15 እስከ 20 ያለውን ነው የምናነበው ግን ቁጥር 16 ነው ማዕከላዊ ሀሳብ አድርገን የምንካፈለው የጌታ ስም ብሩክ ይሆን በጌታ በኢየሱስ ክርስቶስ ስም አነበዋለሁ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖቹ ክፎች ናቸው እና ዘመኑን ዋጁ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ መንፈስ ይሙላባችሁ እንጂ ወይን ጠጃ ትስከሩ ይሄ ማባከን ነውና በመዝሙርና በዝማሬ በመንፈሳዊም ቀን እርስ በርሳችሁ ተነጋገሩ ለጌታ በልባችሁ ተቀኙና ዘምሩ ሁልጊዜ ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ትምርታችን እንጀምራለን እግዚአብሔር ሆይ እናመሰግንሃለን ጊዜ እየረዳህን ደግሞ አቅም እየሆንከን ደግሞ ለቃልህም እግዚአብሔር የዘላለም አምላክ ልብ እያደረክልን እንዲህ ያለ ምቹ ጊዜ ስለምሰጠን እናመሰግንሃለን ሁሉ ከአንተ ነው ሁሉ ለአንተ ነው ሁሉ በአንተ ነው ክብር ተጠቅሎ ማደሪያን ይምላ ዛሬም ያለአንተ ምንም እንደሆነን እርግጠኞች ነን ህልውና መንፈስህ ይቆጣጠርን? ይህን ጊዜ ለአንተ አሳልፈን ሰጠን የትኛውም የጨለማው ኃይል ጉልበት በሰነስልጣን የደቀቀ ይሁን እግዚአብሔር የዘላለም አምላክ ሁሉ በሆነ ጊዜ ክብር ተጠቅሎ ማደሪያ ይሙላ በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም መልካም እንግዲህ ቀደም ብዬ እንደተናገርኩት ከዚህ እግዚአብሔር ቃል ክፍል አብረን በዚህ ፕሮግራም በምዕራፍ አንድ በነበረን ጊዜ እንደተካፈልን ለማስታወስ ፈልጋለሁ የምናስታውስም ሰዎች እንደምኖር ተስፋ አድርጋለሁ ዛሬ ግን ከዚህ ቃል ክፍል ላይ በመነሳት አንድ ሌላ ሐሳብ ነው የምንካፈለው እንግዲህ በዛን ወቅት ግን ለመግቢያ የተጠቀምኩበትን ነገር እንደገና ብናገር መልካም ነው የሚሆነው ምሁራን ምን ይነግሩናል አንድ ሀሳብ ሲዋቀር ወይም ሲገነባ አንድ አንቀጽ ሲገነባ ሶስት አይነት ቅርጽ ይይዛል ይሉናል አንደኛው ምንድነው የሶስት ማዕዘን ቅርጽ ይይዛል ነው ሶስት ማዕዘን ማለት መደምደሚያ ሐሳቡ ጫፉ ላይ ከዛ በኋላ የሚመጡት ሀሳቦች በሙሉ እሱን እያብራሩ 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 የሚመጡ ስለሚሆኑ የሶስ ማዕዘን ቅርጽ ይይዛል ይላሉ ሁለተኛው ደግሞ የተገለበጠ ኢየሱስ ማዕዘን ቅርጽ ይዛል ነው የሚሉን ይሄ ደግሞ ምንድነው ዝርዝር ሀሳብ፣ ዝርዝር ሀሳብ ዝርዝር ሀሳብ እያለ ወደ መደም ደሚያው ስለሚመጣ የተገለበጠ ኢየሱስ ማዕዘን ቅርጽ ይይዛል ይሉናል ሶስተኛ አይነት ብለው ደግሞ የሚገልጹልን ምንድነው ዝርዝር ሀሳብ ዝርዝር ሀሳብ ዝርዝር ሀሳብ እያለ ይመጣና መቋጫ ሀሳብ አድርጎ እንደገና ደግሞ ሌላ ዝርዝር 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 ያረጋል ማዕከላዊ ሐሳቡ መሃል ላይ ከላይ ከላይና ከታች ያሉት በሙሉ ዝርዝር ሐሳቦች ይሆናሉ ስለዚህ ሶስተኛው አይነት መንገድ ደግሞ የሁለት ሶስ ማዕዘኖች ተጣብቀው አንዱ የተገለበጠ አንዱ ቀጥተኛ ሆኖ ተጣብቀው በዚህ አይነት መንገድ ደግሞ የሚገነባበት መንገድ ነው ይላሉ ኤፌሶን ምዕራፍ 5 ከ15 እስከ ያለውን ሐሳብ ስናይ በሶስተኛው አይነት መንገድ የተዋቀረ ይመስላል ዝርዝር ሐሳብ ዝርዝር ሐሳብ ማhall ላይ ማዕከላዊ ሐሳብ እንደገና ዝርዝር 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 ኤፌሶን ምዕራፍ 5 ከ15 እስከ ያለው ማዕከላዊ ሐሳብ ምንድን ነው ከተባለ ቁጥር 16 ላይ ያለው ዘመኑን ዋጁ ነው ለምን ሲባል ከፍ ብሎ ቀኖቹ ክፎች ስለሆኑ እንዴት ሲባል በጥበብ በጥንቃቄ እየተመላለሳችሁ አሁንም እንዴት ሲባል ከስር ደግሞ የጌታን ፍቃድ እያስተዋላችሁ እንዴት ሲባል በመንፈስ ቅዱስ እየተሞላችሁ ሁልጊዜ እያመሰገናችሁ የሚልን ሐሳብ የያዘ ነው ዛሬ እንድንካፈል ማስበው ማዕከላዊ ሐሳብ የሆነው ቁጥር 16 ነው ዘመኑን ዋጁ ምን ማለት ነው ዘመኑን መዋጀት መዋጀት የሚለው ቃል በራሱ መግዛት የራስ ማድረግ አስፈላጊውን ዋጋ ሰጥቶ መመለስንም የሚጨምር እንደሆነ ነው የሚታወቀው መግዛት ዋናነት ዘመኑን ዋጁ ሲል ምን እያለን ነው ዘመኑን የራሳችሁ አድርጉ ዘመኑን ሰልጥኑበት ዘመን እናንተን እንዲቆጣጠር ሳይሆን ይልቁንም በእግዚአብሔር መንፈስ በቃሉ እውነት ላይ በመሆን በሰማያዊ መነፅር እየተመለከትን ዘመኑን ተቆጣጠሩት የራሳቸው አድርጉት ለእግዚአብሔር አላማ አውሉት የሚል ሀሳብ ነው የያዘው ዘመኑን ዋጆት ለምን ሲባል ቀኖቹ ክፎች ስለሆኑ ይላል እዚጋ ነው ነጥብ ቀኖቹ ክፎች መሆናቸውን ማወቅ በጣም ተገቢ ነው የዛሬ 2000 ምናምን አመት ሐዋርያው ጳውሎስ ቀኖቹ ክፎች ናቸው ካለ ዛሬማ ጅግ በጣም ክፎች ናቸው መጽሐፍ ቅዱስም ዘመን እየጨመረ በሄደ ቁጥር በጣም ቅልፍጭ ያለ አገርና ከተማ ሳይሆን የሲስተም ሳይሆን የሚነግረን ነገሮች በጣም እየከፉ እየከፉ እንደሚመጡ ያመለክታል እየከፉ ነው ምን ይዋጠኝ ግን እንድንል ሳይሆን ደግሞ እዚህ ላይ የሚመክረን ዋጁት እንዲሰለጥንባችሁ በእናንተ ላይ እንዲወጣ በእናንተ ላይ ያሻውን እንዲደፋ ሳይሆን አንድ ነገር አድርጉ ነው ምን አድርጉ የራሳቸው አድርጉት ታዲያ ጋር ዛሬ አንድ ነጥብ ነው የምናየው ዘመኑን ለመዋጀት ዘመኑን ማወቅ ተገቢ ነው የማናቀውን ዘመን ልንገዘው አንችለም? ዘመኑን ማወቅ ተገቢ ነው ዳዊትን ያስቸገረው ጎልያት ነው ዛሬ እንደ ጎልያድ ስድስት የሆነ ሰው ቤታችን መጥቶ አጥቢያችን መጥቶ እስኪያንኳኳ ከጠበቅን ተሸውደናል ዘመኑን ስላላወቅን እንጂ ቤታችን ድረስ መጥቶ የሚያንኳኳ በዘመኑ ላይ የሚሰራ ሌላ ጎልያድ ሊኖር ይችላል ንጉስ ነብ ደነጾር ለወርቁ ምስል ካልሰገዳችሁ የእሳቶን ውስጥ ትጣላላችሁ ብሏቸው ነበር ዛሬ በተመሳሳይ ሁኔታ የምንኖርበት አገር ወይ የምንኖርበት ከተማ ዋና የሚባል ቦታ ላይ አንድ ነገር አሰርቶ ለዚህ ነው የምትሰግደው ካልሰገድ እሳት ውስጥ ነው ምጥለ እስኪል ድረስ መጠበቅ የለብንም በሌላ ሲስተም ሊያሰግድ ይችላል ለምሳሌ እኔ ወጣቶችን ሳገኝ ይሄ ነው የምናገረው እነዚህ በስልካችን ላይ የሚለቀቁ በስልክ ላይ የሚመጡ ከዘመናዊነት ጋር ተያይዘው የሚመጡ እኮ በአግባቡ ዘመኑን አውቀን ምን እንደሆነ ካላወቀን እ ያሰግዱናል አንድም ሰው ፖርኖግራፊ ካየ እኔም ከተመለከትኩ እኔም እሱም ሰግደናል የግድ የዘንዶ ስዕል አምጥቶ ስገድ እስኪል ድረስ መጠበቅ የለብንም ዘመኑን ለመዋጀት ዘመኑን ማወቅ ተገቢ ነው እንዴት ነው የሚሰራው ምንድን ያለው ሁኔታ ምን ምንድን ነው የሚሸተው ምን እየተፈጠረ ነው ምንድን ዘመኑ ላይ ያለው አየር ዛሬ በዚህ አጋጣሚ አንዳንድ ነገሮችን መጠየቅ እፈልጋለሁ እውነት የምንለብሰው የሚያምርብንን ነው ወይ ዘመን መጥቶ የሚደፋብንን ነው ራሳችንን አይተን ለህሊናችን ንጹህ መሆኑን አረጋግጠን በቃሉ መነፅር እንደሚያልፍ አረጋግጠን አብሮን ለሚያመልክ ሰው እንደማይረብሽ አረጋግጠን የክርስቶስ አምባሳደር እንደመሆናችን መጠን በውጪው ላለው ምስክር እንደምንሆን አውቀን ነው የምንለብሰው ወይስ ዘመን አመጣሁ ብሎ የሚደፋውን ነገር ሁሉ ነው ወይም የምንወስደው የፀጉር አቆራረጣችን የአኗኗር ስታይላችን የምንመለከታቸው ፊልሞች ነው የሚያስተላልፉት መልእክት ምንድነው የሚያወሩን ስለሁሉም ሁሉም እየተናገርኩ አደለም የምንኖረው እውነት ፈቃዳችን ከእግዚአብሔር አስገዝተን ከቃሉ እውነት የሆነ ነገር ይሄ ነው ብለ ገብተን ነው ወይስ አካባቢያችን ስላደረገው ፊልም ስላደረገው የሆነ መጽሐፍ ነው ወይ የሆነ ካራክተርን ነው ወይ የኖርን ያለ ነው የሚለውን መረዳት ተገቢ ነው ዘመኑን ለማዋጀት ዘመኑን ማወቅ ምንም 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 ጥያቄ የለውም ዘመኑን ደግሞ ለማወቅ ሌላ ምንም የምናደርገው ነገር የለንም መንፈስ ቅዱስ በውስጣችን እግዚአብሔር አምላክ በመካከላችን እሱን መጠየቅ ነው ለምን ጠየቅከኝ አይ እግዚአብሔር ከኛ ጋር እያለ ማደሪያ ሆነን ሳለን እንደው ዝም ብሎ እንደ ተራ መመላለስ ዘመንን ሳንጠይቅ አመት በተቀየረ ቁጥር አመት በገባ ቁጥር አዲ አበባ እያየን ማሳለፍ እዩሃ አበባይን እየሰሙ ማሳለፍ ግርግር እየሰሙ ማሳለፍ ደግሞ በቃ ብሎ እንቁጣጣሽ ብሎ ማሳለፍ መመርመር ነው እንጂ ምንድን ነው ጊዜው የሚለውን ማወቅ ተገቢ ነው እንጂ ወደ መንፈስ ቅዱስ ጠጋ ብሎ እግዚአብሔር አምላክ በአንድም በሌላ መንገድ ይናገራል በቃሉ ይናገራል በጸሎቅቱ ወቅት በመንፈሳችን ያፈሳል በሁኔታዎችን መካከል ይናገራል ናስተዋል ነው እንጂ የሚጠበቀው እንግዲህ አንድ ነገር ደግሞ በአነሳ ደስ ይለኛል ዛሬ ይበልጥ እንድንመለከት የምፈልገው ዘመኑን በሰፊው ማወቅ መልካም ነው ከሱ ደግሞ በበለጠ ሰፊውን ዘመን አውቆ ሰፊውን ዘመን ተረድቶ ሰፊውን ዘመን አረጋግጦ ግን በዛ በሰፊው የዘመን ስዕል ውስጥ ደግሞ የራስን ድርሻ አውቆ መፈጸም ደግሞ ተገቢ ነው ትልቁን የዘመን ሁኔታ ማሽተት ወሳኝ ነው ግን ደግሞ ትልቁን የዘመን ሁኔታ አሽትቶ ብቻ ወይ ተአምር ምን ይደረግ ማለት ሳይሆን የሚገባው የራስን የዘመን ድርሻ ደግሞ በመረዳት ተግባራዊ ማድረግ ነው መጽሐፍ ቅዱስ ላይ በጣም የሚያስቀኑ ሰዎች አሉ አንደኛ ዜና 1232 ላይ ካስታወሳችሁ የኢሳኮር ነገዱ ወደ መቶ የሚሆኑ ዘመኑን የሚመረምሩ ጆሯቸው ጆሯቸው ሰማይ ነው በቃ እግዚአብሔር አምላክ ልዩ ጥበብ አስቀምጦባቸዋል ዘመንን ይመረምራሉ ለራሳቸውም እስራኤል ምን ማድረግ እንዳለበት ያውቃሉ ምን ማለት ነው ይሄ የእርሻ ሲሆን የእርሻ ነው ይላሉ የብረት ዕቃ በሙሉ ተሰብስቦ ማረሻ ነው የሚሆኑ ማለት የጦርነት ጊዜ ሲሆን በአክ ዋናው መስራት ነው አይሉ ዘመኑን ጊዜውን ስለሚለዩ ጦርነት ነው ይላሉ እንዳለ ጦር ይሆናል ጠላት አያገኛቸውም ያሸንፋሉ ከዘመን ጋር ነው የሚሄዱት ዘመንን እያሸተተ የሚራመድ ሰው ትልቁን የዘመንን ሁኔታ እያሸተተ ከዛ ውስጥ ደግሞ የራሱን ዘመን ድርሻ አውቆ ተግባራዊ የሚያደርግ ሰው በጠላት አይገኝ በክፉ ሰዎች አይገኝ ለዚህ ለጨለማው ዘመን አገዛዝ ለፍቃዱ አይገኙ ቁም ሲሎ ይቆማላ ጠላት አገኘት ሲል ያመልጣል ሩጥ ሲሎ ይሮጣላ እግዚአብሔር ጠላት ልደርስበት ሲል ነ ያመልጣል ምሳሌ ስድስት ላይ እንደዚህ ሚልቃላል አንተ ታካች ሂድ ከገብረ ጉንዳን ተማር ገብረ ጉንዳን እንዲሁ ደመነፍሳዊ በሆነ በተሰጠው ሁኔታ በበጋ ምግቡን ይሰበስባል ክረምት ላይ ይበላል ክረምት ልሰብስብ ብሎ ቢወጣ ጠርጎ ነው የሚወስደው ማድረግ ባለበት ጊዜ ማድረግ ያለበትን ነገር ያደርጋል ጌታ ኢየሱስ ክርስቶስ ራሱ ዮሐንስ ዘጠኝ አራት ላይ ቀን ሳለ ቀን ሳለ ያደርገኝ የላከኝን አደርግ ዘንድ ይገባኝ ለምን ለሊት ይመጣል እግዚአብሔር ወልድ በስጋ በተገለጠበት ወራት ሌሊት ይመጣል ስለ መስቀል ስራው እያወራ ነው ለካ ጌታ ኢየሱስ ክርስቶስ እያንዳንዱን ነገር ሲያደርግ እንደ ዝም ብሎ በዘፈቀደ ሳይሆን ቀንሳለ በጊዜው የላከውን ሊያደርግ የተገባው ይህን በደንብ አስተውላችሁ ያዙልኝ ሰፊውን ዘመን ማሽተት ተገቢ ነው በዛ በሰፊው ደግሞ የዘመን ሂደት ውስጥ የራስን የዘመን ድርሻ አውቆ ፈጽሞ ማለፍ ተገቢ ነው አንዳንድ ሰዎች ይበልጥ የሚያብራሩልንን ላሳይ ዳዊት ሐዋርያት 1336 ላይ ዳዊት ግን በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይለናል ዳዊት በሳኦል ዘመን አይደለም ዳዊት በጳውሎስ ዘመን ዳዊት በፍጹምም ዘመን ዳዊት በዘመኑ በተሰጠው ዘመን የእግዚአብሔርን ሀሳብ አገልግሎ አንቀላፋ አንዳንድ ሰው በተሰጠው ዘመን ኮተት አገልግሎ ያንቀላፋል አንዳንድ ሰው በተሰጠው ዘመን ምናምንቴ አገልግሎ ያንቀላፋል አንዳንድ ሰው በተሰጠው ዘመን በራሱ እኳ አይደለም በተሰጠው ዘመን ሰጫአለ ማለት ነው በተሰጠው ዘመን ሌላ ነገር አድርጎ ያንቀላፋል ዳዊት ግን በዘመኑ የእግዚአብሔርን ሀሳብ ምን ማለት ነው ዳዊት ህፃን ነው እግዚአብሔር አብሮታል ዳዊት ወጣት ነው እግዚአብሔር አብሮታል ዳዊት ከፋለ እግዚአብሔር አብሮታል ዳዊት ሸመገል እግዚአብሔር አብሮታል በዳዊት የህይወት ዘመን ውስጥ ማታጡት እግዚአብሔር ነው ዳዊት እረኛ ነው እግዚአብሔር አብሮታል ዳዊት የጦር አለቃ ነው እግዚአብሔር አብሮታል ዳዊት ንጉስ ነው አሁንም እግዚአብሔር አብሮታል አንዳንድ ሰው ችግሩ ይሄ ነው በረኝነት ዘመን ይጮሃል እግዚአብሔርን ይጠይቃል በጦር አለቅነት ዘመን እግዚአብሔር ወይ እግዚአብሔር ወይ ይላል የአንዳንድ ንግስናው ላይ ለእኛ የሆነ አይነት ሌቭል ብለን እንወሰደው ሲደርስ ግን አታስፈልገኝም ይላል ዳዊት ግን አለ በኋላ አቢሰሎምም ሲያባረረው እግዚአብሔር አሁንም አብሮታል ዳዊት ግን በዘመኑ የእግዚአብሔርን ሀሳብ አገልግሎ አንቀላፋ መቼስ የዳዊትን ህይወት በአጠቃላይ ስናየው ነው እንደዚህ ማለት የምንችለው እንጂ መሀል ላይ የተሳሳታቸው ነገሮች የሉም ማለት አይደለም ሁለተኛ ሳሚል መጽሐፍ ምዕራፍ 11 ላይ ከቁጥር አንድ ጀምሮ ነገስታት ለሰልፍ በሚወጡበት ጊዜ ዳዊት የጦር አለቆቹን በሙሉ ጦርነቱ ድማ ላይ ልኮ እሱ ሰገነት መዝናናት ጀመረ ዳዊት ንጉስ ነው ነገስታት ለሰልፍ የሚወጡበት ጊዜ ነው ጦርነት መውጣት እየተገባው ሰገነት ላይ ይንቀሳቀሳል ቤርሳቤህን አያት ስሙኝ ዳዊት የተሳሳተው ቤርሳቤህን ያየ ጊዜ ነው ዳዊት የተሳሳተው ኦሪዮን ወደ ሰልፍ ወደ በረታ ሰልፍ እንዲገባ ደብዳቤ ባጻፈበት ሰዓት ዳዊት የተሳሳተው ሌላ ጋር የወደቀ ጊዜ ነው ዳዊት የተሳሳተው ጊዜውን በአግባብ ያልተጠቀመ ነው ጊዜን በአግባብ መጠቀም ማትረፊያ ነ መደበቂያ